ተቋማት የተሻለ አገልግሎት እንዲሰጡ ትኩረት ተሰጥቶ እንደሚሰራ በምክትል ርዕሰ መስተዳድር ማዕረግ የከተማ ዘርፍ አስተባባሪና የአማራ ክልል ከተሞችና መሰረተ ልማት ቢሮ ኃላፊ ዶክተር አህመዲን ሙሐመድ ተናገሩ። በክልሉ በከተማ ልማት ክላስተር ስር የሚገኙ 8 ተቋማት የ2016 ዓ.ም የ10 ወራት የአፈጻጸም ግምገማና የቀሪ ወራት የግምገማ መድረክ በባህር ዳር ከተማ ተካሂዷል። ተጨማሪውን ከቴዎድሮስ ድሉ እንከታተል። የአማራ ክልል የከተማ ልማት ክላስተር ተቋማት የ2016 በጀት ዓመት የ10 ወራት እቅድ አፈጻጸም ግምገማና የቀጣይ ቀሪ ጊዜ አቅጣጫ መድረክ በባህር ዳር ከተማ ተካሂዷል። ተቋማቱ ባጋጠመው የሰላም ችግር ውስጥ ሆነውም ቢሆን በርካታ ስራዎች ማከናወናቸው ከመድረኩ ተነስቷል። የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ አቶ እንድሪስ አብዱ ባለፉት 10 ወራት ወደ ክልሉ በርካታ ባለሀብቶች መምጣታቸውን ገልጸው ኢንቨስትመንት ሰላም የሚፈልግ በመሆኑ ሰላማችንን በማስጠበቅ የክልሉ ያለውን ህዝብ የበለጠ ተጠቃሚ ለማድረግ ይሰራል ብለዋል። 2010 በላይ የሀገር ውስጥና የውጭ ኢንቨስተሮችን ተቀብለናል። ይሄ በካፒታልም ደረጃ ሲታይ ከ276 ቢሊዮን ብር በላይ ካፒታል ያስመዘገቡ ከ360 ሺህ በላይ ለሚሆኑ ቋሚ የስራ እድል ሊፈጥሩ የሚችሉ ፕሮጀክቶችን ተቀብለናል ማለት ነው። ስለዚህ ይሄ ሰላሙ ወደ ተሟላ ሁኔታ በሚቀየርበት ጊዜ ክልላችን ከዚህም በላይ አቅሞች እንዳሉት ማሳያ መሆኑን መውሰድ ይቻላል። የክልሉ ገቢዎች ቢሮ ኃላፊ አቶ ክብረት መሐመድ በበኩላቸው ገቢ መሰብሰብ ለነገ የማይባል ተግባር ነው፣ ሆኖም በክልሉ በተከሰተው የጸጥታ ችግር ምክንያት የሚጠበቅብንን ገቢ መሰብሰብ አልቻልም፣ በቀሪ ወራት የተሻለ ገቢ ለመሰብሰብ ይሰራል ነው ያሉት። የዚህ 10 ወር እቅድ አፈጻጸማችንም ስንመለከተው ወደ 32.3 ቢሊዮን ብር ብቻ ነው የሰበሰብ ነው። ይሄም ከአስር ወሩ መሰብሰብ ከነበረብን 54% የፈጸምን መሆኑን ያሳያል። ስለዚህ ይህን ስራ አሁን መንግስት በሚወስዳቸው የሰላም የማስከበር ስራዎች አንጻራዊ ሰላሙ እየተሻሻለ የመጣበት ሁኔታ ስላለ ከዚህ በኋላ በሚኖሩት መልካም የሰላሙን ተጠቅሞ በሚኖረው የመልካም አፈጻጸም የተሻለ ገቢ ለመሰብሰብ አሁን ማጠናከርን በዚህ ቀጠና የምንቀጥል መሆኑ። የውይይት መድረኩን የመሩት በምክትል ርዕሰ መስተዳድር ማዕረግ የከተማ ዘርፍ አስተባባሪና የአማራ ክልል ከተሞችና መሰረተ ልማት ቢሮ ኃላፊ ዶክተር አህመዲን መሐመድ ለአማራ ሚዲያ ኮርፖሬሽን እንደተናገሩት ግምገማ የተካሄደባቸው ተቋማት መሻሻል እያሳዩ ነው ብለዋል። ከኢንዱስትሪና ኢንቨስትመንት አኳያ ጥሩ ጥሩ ስራዎች ሰርተዋል። ከኑሮ ውድነትን ከማረጋጋት አኳያ በተለይ በከተሞች አምራችና ሸማቹን የማገናኘት ስራ በነዋሪዎች ላይ ያለውን የኑሮ ውድነት ጫና ከማስተካከል አኳያ የተሰሩ ጥሩ ስራዎች አሉ። ከመሬትም አኳያ በተለይ የገጠር መሬት ምዝገባ እንደዚሁ ጥሩ መሻሻሎች አሉ። ከተማም ላይ የተጀመረ የካዳስተር ስራ በበጎ የሚወሰድ እንደ ጠንካራ ጎን የምናያቸው ናቸው። ስራ እድል ፈጠራውም በዛው ልክ የመደገፍ ቴክኒክና ሙያዎችን የማየት ከነዚህ ጋር ተያይዞ ያሉ በሁሉም ተቋማት ያሉ ጠንካራ ጎኖች ከተሞቻችንም ሆነ በተለያዩ የክልላችን አነስተኛ ከተሞች ጥሩ ውጤት አምጥተዋል። የክልሉን ልማት የሚጎትቱ ችግሮችን በመቅረፍ የተሻለ ለውጥ ለማምጣት ይሰራል ያሉት ዶክተር አህመዲን መሐመድ እንደ አብይ ተግባር ያየነው የኑሮ ውድነትና ስራ አጥነት ላይ አተኩረን አግሬሲቭሊ በቀጣይ መስራት አለብን ነው። ኢንዱስትሪና ኢንቨስትመንት አሁን ያሉት ኢንዱስትሪዎች ተነቃቅተው ወደ አምራችነት እንዲያድጉ ያሉባቸውን ችግሮች መፍታት እንደ ትልቅ ማነቁ፣ ግን እንደ ክልል ኢንቨስትመንታችን እንዴት ይመራ የሚለውን ስትራቴጂካሊ ማየት ስላለብን በቀጣይ ጥናቶችን እያጠናን የራሱ ሮድ ማፕ አዘጋጅተን የምንሰራ ይሆናል። ከዛው ጋር ተያይዞ ደግሞ የመሰረተ ልማት ጋር ተያይዞ ያሉ የኃይል አቅርቦት ጋር ያሉ የመንገድ ጋር ያሉ ጉዳዮችንም ከሚመለከታቸው አካላት ጋር በመነጋገር የምንፈታ ይሆናል። በአማራ ክልል በከተማ ልማት ክላስተር ስር የሚገኙ 8 ተቋማት የ2016 የ10 ወራት ግምገማቸውን ያካሂዱ ሲሆን በቀሪ ወራት የተሻለ አፈጻጸም እንዲኖራቸው አቅጣጫ ተቀምጧል።